ሰላም ጤና ይስጥልኝ ክብራትና ክብራን ውድ አድዋ ቲዩብ ቤተሰቦች ሰላም ፍቅር በእያላችሁበት ይድረሳችሁ ይህ አድዋ ቲዩብ ነው ለቻናላችን አዲስ ሆናችሁ ሰዎች ቻናላችንን ሰብስክራይብ እንዲሁም የደውል ምልክቱን ቢጫኑ በየጊዜው በየሰዓቱ የምንለቀውን አዳዲስና ፈጣን መረጃዎች ከእናንተ ዘንድ እናደርሳለን እስከ ፍጻሜው አብራችሁን ቆዩ ውድ ኢትዮጵያውያን አሁን የደረሰን መረጃ አለ እንደሚከተለው እናቀርባለን ዛሬ ለበርካታ ደቂቃዎች ኢንተርኔት የተቋረጠበትን ምክንያት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሮ ፍሬወት ታምሩ ለአሶሲየትድ ፕሬስ ጋዜጠኛ ኤልያስ መሰረት እንዲህ በማለት ተናግሯል። በመጀመሪያ ለኢንተርኔት መቋረጡ ይቅርታ እንጠይቃለን። እኛ ሁልጊዜ የኔትወርክ ለውጥ የምናደርገው ብዙ ሰው ኢንተርኔት በማይጠቀምበት ሰዓት ለሊት ላይ ነው። ዛሬ ላይ የተከሰተው የኢንተርኔት መቋረጥ ግን በእኛ ቁጥጥር ስር የነበረ አይደለም። አቅደነውም የነበረ አይደለም። በፋይናንስ ተቋሞቻችን ላይ ሊደርስ የነበረውን የሳይበር ጥቃትን ለመከላከል ኢንሳ ኔትወርኩን ለማቋረጥ ተገዶ ነበር። እኛም መቋረጡ ለደንበኞቻችን ለመናገር ጊዜ አልነበረንም። ጉዳዩ ጊዜ የሚሰጥ አልነበረም። ለጥቂት ደቂቃዎች በማቋረጥ ጥቃቱን ለመከላከል ይቻላል ተብሎ የተወሰደው እርምጃ ነው። ከኢንሳ ጋር እየተነጋገርን ነው ምንሰራው። ዛሬ ግን ከቁጥጥር ውጪ የሆነ ችግር አጋጥማቸው የነበረ ይመስለኛል። አሁን ጉዳዩ ላይ እየተነጋገርን ነው ብላለች። ወይዘሮ ፍሬወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ። የኦሮሞ ፖለቲካ ቀንቃኝ ጆዋር መሐመድ በጀርመኗ ኑርንበርግ ከተማ ከደጋፊዎቹ ጋር በቀጣዩ የኢትዮጵያ ፖለቲካዊ እንቅስቃሴ ላይ ባለፈው ቅዳሜ ከመወያየቱ አስቀድሞ ዶቼ ቬለ ቃለ መጠይቅ አድርጎለት ነበር። ጆዋር በዚሁ ቃለ ምልልስ ላይ በግንቦት ምርጫ ይካሄዳል ተብሎ በሚጠበቅባት በኢትዮጵያ ከመንግስትም ሆነ ከተቀናቃኝ የፖለቲካ ኃይሎች በኩል እስካሁን በቂ የሚባል እንቅስቃሴ እየታየ አይደለም ሲል ወቅሷል። የፌደራል ስርዓቱም ወደ አሃዳዊነት እየሄደ መሆኑን ተረድቻለሁ የሚለው ጆዋር ይህንኑ ለመታደግ ከወዲው አጀንዳ አድርጎ ስለመነሳቱ ማብራርቷል። ጉዳዩ ዋነኛ የምርጫ መከራከሪያው እንደሚሆንም ጆዋር ለዶቼ ቬለ ገልጿል። ዋናው አላማው እንግዲህ በሚቀጥለው ምርጫ ላይ ህዝቡ በቂ ግንዛቤና በቂ ተነዛዥነት እንዲኖረው ነው። እንደሚታወቀው የአምባገነናዊ ስርዓትን በህዝብ ትግል መቀየር ተችሏል። ወደ ሽግግር ገብተናል። ምርጫ በሚቀጥለው ግንቦት ይካሄዳል ተብሎ ተወስኗል። ሆኖም ግን በቂ ተነሳሽነት በሀገር ውስጥም ሆነ በፖለቲካ አመራሩ በተቃዋሚም በመንግስትም ስለሌለ ያ ተነሳሽነት እንዲመጣ ስለፈለኩ ነው የጀመርኩት። ሌላው ደግሞ በኢትዮጵያ ውስጥ በአሁኑ ወቅት አከራካሪ የሆኑ ጉዳዮች አሉ። በፌዴራል ስርዓቱ ላይ እንዴት ይቀጥል የሚለው ላይ ክርክር አለ። አንዳንዶች ወደ አህዳዊ ስርዓት መመለስ ይፈልጋሉ። እኛ ደግሞ ያለው ፌዴራል ስርዓት ዲሞክራሲያዊ ሆኖ ተጠናክሮ እንዲቀጥል ለምንፈልገው ይሄ ሀሳብም ካሁኑ ወደ ከሽኩቻ ወጥቶ ወደ ግልጽ ክርክር እንዲገባ ስለምንፈልግ በአጠቃላይ በምርጫውና በምርጫ አጀንዳዎች ላይ የህዝብ የምሁራን የፖለቲካ ልሂቃን አመለካከት ጸና እንዲልና ፉክክሩ ካሁኑ እንዲጀምር ስለፈለግኩ ነው። በሰሜን አሜሪካም እንዲሁም በውጭ ሀገር እያወያየ ያሉት ጆዋር መሐመድ በሰሜን አሜሪካና በአውሮፓ የተለያዩ ሀገራት በሚያደርገው በዚሁ የቅስቀሳ ጉዞ በደጋፊዎቹ ከሚደረግለት አቀባበል ጎን ለጎን ተቃውሞም ገጥሞታል። በደረሰባቸው ስፍራዎች ተቃዋሚዎቹ በቅርቡ በኢትዮጵያ ከ80 ሰዎች በላይ ህይወትን ለቀጠፈው ደም አፋሳሹ ግጭት ተጠያቂው ጆዋር እንደሆነ ሲናገሩ ተሰምቷል። በኑርንበርግ ከተማም ተመሳሳይ ተቃውሞ ተሰምቷል። ጆዋር ስለዚህ ጉዳይ ዶቼ ቬለ ላነሳለት ጥያቄ በሰጠው መልስ ተጠያቂ መሆን ያለበት ችግሩን የፈጠረው መንግስት ነው ሲል ተናግሯል። እንደዛ የሚሉት ጀዋር ለምን አልሞተም? ጀዋር ባለመሞቱ በጣም ይቆጩ፣ ጀዋር መሞት አለበት፣ መገደል አለበት፣ መታሰር አለበት ሲሉ ነበረ። ያ አልሳካ ሲል የተቆጡ ናቸው። ለደረሰው ችግር ተጠያቂው መንግስት ነው። ይሄ እኮ ለምን ሰው እንደሚያምታታው አይታየኝም። የፌዴራል ፖሊስ ኮሚሽን፣ የኦሮሚያ ክልላዊ መንግስት ፕሬዚደንት፣ የኦሮሚያ ፖሊስ ኮሚሽን፣ ጠቅላይ ሚኒስትሩም ጭምር የተደረገው ድርጊት ትክክለኛ እንዳልሆነና ስህተት እንደነበረ አምነዋል። ይህ ሁሉ ችግር የተፈጠረው የመንግስት ፖሊሶች በሞከሩት ሙከራ ነው። ለዚህ ለማንኛውም ችግር ደግሞ መጠየቅ ያለባቸው መታረም ያለባቸው ትእዛዙን ያስተላለፉ አካላት ናቸው። ትእዛዙን ያስተላለፉት አካላት ሳይክዱ እኛንን ያዘዝ ነው እያሉ ማዘዛቸውን ብቻ ሳይሆን ማዘዛቸውን ራሱ እየተጸጸቱ ባለበት ሁኔታ ላይ እኔ ላይ ጣት የሚቀንሰረው ሌላ ምንም ምክንያት አይታየኝም። ለምን አልተገደለም? ለምን አልሞተም? እኔን ደግሞ መግደልና ማሰር የሚፈልጉት በሀሳብ ሊያሸንፉ ስላልቻሉ በስትራቴጂ ስለመበልጣቸው። በተለያዩ መድረኮች የኢህአዲግን መዋሃድ ሲነቅፍ የሚሰማው ጆዋር በፓርቲው የውስጥ ጉዳይ ላይ ለምን ተቃውሞህን አሰማህ የሚል ጥያቄም ቀርቦለት ነበር። ፌዴራል ስርዓቱን በሚያስጠብቅ መልኩ አይደለም እየተሰራ ያለው። ራሳቸው ሊያስቡበት ይገባል። በደንብ ጽፌበታለሁ። የፌዴራል ስርዓቱን በሚሸረሽርና አህዳዊ በሆነ መልኩ ነው እየተከደ ያለው። ከአመራሩ አመለካከትም ሆኖ ይሄ ስራ ከተሰራበት ሁኔታ የኢህአዴግን ችግሮች ፈራ የሚፈታ አይደለም። የኢህአዴግ ችግሮች ብለን ለረጅም ጊዜ ስናስባቸው የነበሩ አንደኛው የተባከለ መሆኑ ዲሞክራቲክ ሴንትራሊዝም የምንለው መንግስት
እና የፓርቲ ስልጣን አንድ መሆኑ ብቻ ሳይሆን ውሳኔዎችና ስልጣን በጣም የተማከለ መሆኑ ነው። ሆነም ያንን እንደውም በባሰ መልኩ ያስቀጠለ እንደሆነ ነው የምናየው። ያ ብቻ ሳይሆን ድሮም ደግሞ የክልሎች ስልጣን ለይስሙላ ብቻ ተሰጥቶ በማከለ የተያዘ እንደነበረ በፌደራል መንግስት የተያዘ እንደነበረ አሁን ከዛ በበለጠ መልኩ ክልሎች የራሳቸው ፓርቲ እንኳን እንዳይኖራቸው የራሳቸው መደራጀት አቅም እንኳን እንዳይኖራቸው በመከላከል በጣም ያማከለ ነውና በዚህ አንጻር ነው የፌደራሊስት ኃይሎች ራስን በራስ ማስተዳደር ጠንካራ ራስን የማስተዳደር ጠንካራ ክልሎች የአንድ ጠንካራ ፌደራል ስርዓት ከጠንካራ ክልሎች ይገነባል ብለን እናምናለን። ስለዚህ ክልሎች መጠናከር ወሳኝ ስለሆነ ክልሎች ጠንካራ ደግሞ ጠንካራ ክልሎች ፓርቲዎች ካሉ ነው የሚሆኑ ብለን እናምናለን። ለዚህ ነው ወደ ምርጫው የገባነው። ኢሃዲግ የብልጽግና ፓርቲ ሆኖ የመዋሃዱን ነገር እንደ ጀዋር ሁሉ የቀድሞ የኢሃዲግ አባል ድርጅት የነበረው ህዋትም በመቃወም ተለይቶ መውጣቱ ይታወቃል። ምንም እንኳን እስካሁን የመጨረሻ ውሳኔውን በጠቅላላ ጉባኤ ባያስወስንም ጀዋር ህዋትን በመደገፍ ይሆን የብልጽግና ፓርቲን የተቃወመው ከዶቼ ቬለ የቀረበለት ሌላው ጥያቄ ነበር። ህወሓት የሚቃወሙና እኛ የምንቃወመው ይለያያል። ህወሓቶች ከዚህ በፊት መዋሃዱን ይደግፉ ነበር። አሁን ስልጣን ካጡ በኋላ የራሳቸውንና የክልል ህልውናን ለማስጠበቅ የሚያደርጉት ነገር ነው። ያ አይደለም እኛ እያልን ያለ ነው። በትግራይ ብቻ ሳይሆን በደቡብም በኦሮሚያም የህዝቦች ሙሉ ራስን የማስተዳደር ሰልፍ ሩል ስልጣን ሊኖራቸው ይገባል። በማዕከላዊ መንግስት ደግሞ ተገቢውን የስልጣንና የሀብት ክፍል ሊኖራቸው ይገባል። ራሳቸውን ሙሉ በሙሉ ለማስተዳደርም ሆነ በፌደራል ደረጃም በቂና ተገቢውን ክፍፍል እንዲያገኙ ከተፈለገ ግን የራሳቸውን ፓርቲ ጠንካራ የሆነ የዛን ብሔር የዛን ህዝብ መብት ሊሟገትለት የሚችል በዛ ህዝብ የታቀፈ በዛ ህዝብ ውስጥ ተቀባይነት ያለው ፓርቲ ሊኖር ይገባል የሚል ነው። ምን ይሄን ያለ ነው ከህወሓት አስቀድመን በውስጥ ከፍተኛ ክርክር ያደረግነው ነው። ደጋግም የሚጻፍኩት ሁኔታ ነው። የህወሓት ከራሳቸው በኢህአዴግ ውስጥ ካለው ሽኩቻ ጋር የሚያያዝ እንጂ ከብዙም ከፌደራል ጋር የሚያያዝ አይመስለኝም። የኢትዮጵያ የመከላከያ ሚኒስትር አቶ ለማ መገርሳ በጠቅላይ ሚኒስትር አብይ አህመድ ተዘጋጅቶ የቀረበውና ምናልባትም የሀገሪቱን ቀጣይ ፍኖተ ካርታ ያመለክታል የተባለለት የመደመር ፍልስፍናንና የኢህአዴግን ውህደት እንደማያምኑበት ማሳወቃቸው በበርካቶች ዘንድ መነጋገሪያ ሆኖ ሰንብቷል። ስለዚህ ጉዳይ ዶቼ ቬለ የጀዋርን አስተያየት ጠይቋል። አቶ ለማ አቋም የታወቀ ነው። ድሮም በድርጅት ውስጥ ይታወቃል። ለህዝብ ተቆርቋሪ እንደሆነ አይደለም ዛሬ፣ በህወሓት ጊዜም ለህዝብ ተቆርቋሪ የነበረና ከህወሓት በስልጣን ላይ እያለ በግልጽ ወጥቶ ፕሬዚደንት ሆኖ በግልጽ ወጥቶ የአፈና ግድያ እንደማያዋጣ ከህዝብ ጋር መቆም እንዳለባቸው በመናገር ለኦሮሞ ህዝብ ብቻ ሳይሆን ለኢትዮጵያ ህዝብ ከፍተኛ ባለውለታ ነው። ያ ለውጥ ለማ ምናልባት ወደፊት ባይመጣ ኖሮ ወደ ከፍተኛ ግጭት ሊገባ የሚችልበት ሁኔታ ነበረ። እኛም ራሱ ኢህአዴግን ጥለን አዲስ መንግስት ከመመስረት ይልቅ ኢህአዴግ ውስጥ ለውጥ ፈላጊ ኃይል ወደፊት እንዲመጥቶ ሀገር ያሻግራል ብለን ተስፋ የጣል ነው እነ ለማና እነ ገዱን በማየት ነው። ከዚህ አንጻር አሁን ለማ ያደረገው አቋም ከዚህ በፊት ካደረገው አቋም ብዙም ተለይቶ አላየሁትም። በኦሮሞ ህዝብ ስም የሚንቀሳቀሱ 7 የፖለቲካ ኃይሎች የመሰረቱት ጋዲሳ ሆገንሳ ኦሮሞ ወይም የኦሮሞ አመራሮች በአንድ ጥላ ስር በመባል የሚታወቀው ህብረት አቶ ለማ መገርሳን የህብረቱ አስተባባሪ አድርጎ መምረጡ ይታወሳል። በኢትዮጵያ ሀገራዊ ምርጫ ላይ እንደሚሳተፍ ያሳወቀው ጀዋር አዲስ ፓርቲ በማቋቋም ወይስ ከነባሮቹ ተቀናቃኝ የኦሮሞ የፖለቲካ ድርጅቶች ጋር በመቀላቀል ነው በምርጫው የምትሳተፈው የሚል ጥያቄ ከዶቼ ቬለ ቀርቦለት ነበር። እስካሁን በምርጫው ውስጥ እንደምሳተፍ ንቁ ተሳትፎ እንደማደርግና ለምርጫው ታማኒነትም ለቀልጣፋ ተሳትፎም ያለኝን ተሰሚነት ያለኝን እውቀት ለማበርከት ወስኛለሁ። በየትኛው ፓርቲ ውስጥ በየትኛው ደረጃ እሳተፋለሁ ብለውን አልወሰንኩም። ወደ ሀገር ቤት ስመለስ ካሉን አመራሮች ጋር ከተወያየን በኋላ የሚሆነው ቦታ ላይ እሳተፋለሁ። ብቻ የሚወሰን ነገር የለም። ከእንግዲህ በኋላ በኦሮሞ ውስጥም በኢትዮጵያ ውስጥም ብቻ መሮጥ ነው ችግር የፈጠረውና ስለዚህ በብቻ የምንሄደው ነገር የለም። በጋራ ካሉት የተቃዋሚ መሪዎች ጋር እንዲሁም ከገዢው ፓርቲ አመራሮችም ጋር በኦሮሞ ውስጥ ኦሮሞ አመራሮች ማዕከል ጋዲሳ የሚባለው አቋቁመናል። እዛ ውስጥ እንወያያለን። ከተቃዋሚ አመራሮቹም ከመንግስት አመራሮቹም ጋር በተናጠልም ተወያይተን በየቱ መልኩ ከሄድኩ ነው የሚጠቅመው። ቅድም እንዳልኩ አንዱ የኔ ትልቁ ተሳትፎ አንደኛ የኦሮሞ ጥያቄ የፌዴራልስ ጥያቄ ጠንክሮ ወደፊት እንዲወጣ ነው። ሁለተኛ ሽግግሩ አስፈላጊውን ተአማኒነት All right.